የህይወት ውሃ ኢየሱስ ክርስቶስን መጽሐፍ ቅዱስ የወንጌል ጸሐፊዎችም ሲጽፉ በተለያየ መንገድ ጽፈውታል እርሱም በተለያየ መንገድ ተገልጧል ተገለጠባቸው አንዳንዶቹ ኢየሱስ ክርስቶስ የታረደ በግ አድርጎ መጽሐፍ ቅዱስ ይነግረናል ኢየሱስ ክርስቶስ በግ ነው ማለት ሳይሆን በግ የሚመሰልበትን ወይም በግ የሚጠራበትን ወይም ያለበትን ስታተስ ስለ ጌታ ለመንገር ሲፈልግ መጽሐፍ ቅዱስ ኢየሱስ ክርስቶስ በግ ነው ብሎ መጽሐፍ ቅዱስ ይነግረናል በግ ነው ሲል ፍጹም የዋህነቱ ፍጹም ትህትናውን ፍጹም ንጽህናውን ሊናገር ሲፈልግ የታረደ በግ አለ መጽሐፍ ቅዱስ እንጂ በግ ነው ማለት አይደለም ኢየሱስ ክርስቶስን የተናገሩ አራት ወንጌላውያኖች ወይም ሐዋርያቶች አሉ። በወንጌል መጽሐፍ እንደምናውቀው ማቴዎስን፣ ማርቆስን፣ ሉቃስንና ዮሐንስን እናያለን። ሶስቱ ስለ ኢየሱስ ክርስቶስ ሲናገሩ የተናገሩበት መንገድ አራተኛው ዮሐንስ ከተናገረበት መንገድ ይለያል። ዛሬ አንዱን ስናገር ብቸኛ ሰው ነው ኢየሱስ ክርስቶስን የተናገረበት መንገድ። ለምሳሌ ማቴዎስ ኢየሱስ ክርስቶስን ንጉስ ነው ብሎ ያስረዳል። ማርቆስ ስለ ኢየሱስ ክርስቶስ ሲነግረን ደግሞ እርሱ ባሪያ የሆነ አዳኝ፣ ሉቃስ ደግሞ ሲነግረን ሰው የሆነ አዳኝ ነው ይለናል። ዮሐንስ ሲናገር እርሱ የህይወት ውሃ ነው ወይም እሱ ህይወት ነው ብሎ ይነግረናል። የዮሐንስ ወንጌል ምዕራፍ 19 ቁጥር 31 እስከ 34 ኢየሱስ ክርስቶስ መስቀል ላይ ሆኖ የሆነ የተደረገ ነገር ነበር። አይሁድም የማዘጋጀት ቀን ስለተሆነ ያ ሰንበት ትልቅ ነበርና ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት። ማለት በህይወት መውረድ የለባቸው መስቀል ላይ ሞተው ነው መውረድ ያለባቸው። በልጋታው ደግሞ እሁድ ስለነበረ እሁድ ላይ በመስቀል ላይ የሚሆን ከሶስቱም አንዳቸውም እንዳይገኙ ያልሞቱ ካሉ እግራቸው ይሰበር፣ ይህን ፍቀድልን ብለን ጲላጦስን ለመኑት ይላል። ጭፍሮቹም መጥተው የፊተኛውን ጭን ከእርሱም ጋር የተሰቀለውን የሌላኛውን ጭን ሰበሩ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደ ሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ። ውስጥ ምናልባት ደም ሊወጣ ይችላል ወይም ፈሶ ካለጠ ምንም አይወጣም። ኢየሱስ ግን ሲወጋ ከርሱ ጎን ላይ ደምና ውሃ ወጣ። ደሙ የመቤዠታችን ምልክት ነው። ውሃው የህይወት ውሃ ኢየሱስ ክርስቶስ ወደ ህይወታችን እንዳመጣ የሚናገር ምልክት ነው። ሁሉ የተጋበዘበት ለዘላለም ህይወት የታጨ ወደ መንግስቱ የፈለሰ ሁሉ እግዚአብሔር አምላክ በክርስቶስ ኢየሱስ ባደረገው ማዳን ከመጣ በኋላ ይህን ውሃ በመጠጣት የዘላለም ህይወት እንዲኖረው ኢየሱስ ክርስቶስ ከጎኑ ምን ወጣ? ውሃ ወጣ። ውሃው የህይወት ውሃ ምሳሌ ነው። ደሙ የመቤዠታችን ወይም ሪደምሽን ያገኘንበት ቤዛ በሆነው ቤዛነትን የተቀበልንበት ምልክት ነው። አሁን ኢየሱስ ክርስቶስ ይህንን ውሃ በርግጥ ለህይወት ውሃ ምሳሌ አድርጎት ከሆነ ዛሬ በዚህ ውሃ ላይ እጸልያለሁ። ይሄ ውሃ የያዛችሁት ከንትን የሚባል ፋብሪካ መጥቶ እጃችሁ ላይ እንደተቀመጠ ሳይሆን እኔ ከጸለይኩ በኋላ በዚህ ውሃ ላይ ቃል ካወጣው በኋላ ይህ የህይወት ውሃ ይሆናል። በኢየሱስም ሞት የዘራውን ማንኛውም የጨለማ ዘር ከውስጣችሁ ያወጣዋል። ከውስጣቸው ተጎልጉሎ የሚወጣ ትልልቅ የጨለማ ነቀርሳ አለ፣ በሽታ አለ፣ ካንሰር አለ፣ HIV አለ፣ ደም ብዛት አለ፣ ስኳር አለ፣ የትኛው መርዛም ነገር ከውስጣችሁ ተነቅሎ ይወጣል። ይህ ውሃ የነካው ሰው ሁሉ ካለበት ከየትኛውም ነገር በጌታ በኢየሱስ ስም ይፈወሳል። ኢየሱስ ክርስቶስ ውሃ አይሰራም በውሃ አትጸልዩ አላለ። ይልቁንም ሂድና በሰሊሆም መጠመቂያ ታጠብ እያየህ ትመጣለህ አለ። ሄዶም ታጠበ እያየም መጣ ይላል። የህይወት ምንጭ ኢየሱስ። ማንም የተጠማ ወደ እኔ ይምጣ የህይወትን ውሃ እንዲሁ ይውሰድ ይጠጣ ተብሎ እንደተጻፈ I turn to be the life of water ይሄንን ውሃ የህይወት ውሃ አደረግኩት። ሞት በገባው ደዌ የተቀጠረላችሁ ስትጠሩት ሞት በህይወት ይዋጣል። ሽሮፕ ከፍቶ አንዳንድ ሰው እንደዚህ አድርጎ አንድ በክዳኑ እንደሚጠጣ እንደዚህ አድርጎ አንድ በክዳኑ የሚወስደው ሰው ለዘላለም
ውስጡ የተቀመጠ ሆድቃ ውስጥ ሰውነት ውስጥ ያለ የሞት ቀጠሮና አጀንዳ ለሐኪም ያልተቻለ በብዙ መዳንት መቆም ያልቻለ ከዚህ በኋላ ለሞት እንጂ ለህይወት አልተጋበጅም ተብሎ በማንኛውም ሰው መርዶ የሰማችሁ በጣጣችሁ ግዜ አይ ፕሮፌሳይ ህይወት ወደ ውስጣችሁ ሞትን እየፈለገ ያጠፋዘን አይ ፕሮፌሳይ ትንቢት እናገራለሁ በጌታ በኢየሱስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ